ያንን የግዢ ደረሰኝ የሚያቀርቡ በተለይ የውጭ ባለሀብቶች ቢዝነሶቻችን ላይ ጫና እየፈጠሩ ነው ሲሉ የሀገር ውስጥ ኢንቨስተሮች አማረሩ። ቅሬታቸውን ለካፒታል ጋዜጣ የተናገሩት ባለሀብቶች እንዳሉት ተመሳሳይ የካፒታል እቃና የምርት ግብዓት እያስገባል በሀገሪቱ ኢንቨስት ያደረጉ የውጭ ባለሀብቶች ግን እጅግ የተጋነነ የግዢ ደረሰኝ እያቀረቡ የእኛን ደረሰኝ ከዋጋው የቀነሰ ወይም አንደር ኢንቮይስ እንዲመስል እያደረጉ በመሆኑ ስጋት ውስጥ ከቶናል ብለዋል። ይህም የገቢ ሰብሳቢ መስሪያ ቤቱ ኦዲት ሲያደርገን እንዳልተበረበርን ቆጥሮ ቅጣትና ያልተገባ ክፍያ እንዳይጠይቀን አስክቶናል በማለት ቅሬታቸውን ተናግረዋል። የገቢ ሰብሳቢ መስሪያ ቤቱ በዋነኝነት ጉምሩክ የዝቅተኛ ዋጋ ማሳያ ደረሰኝ ላይ ብቻ ነው ትኩረት የሚያደርገው የሚሉት ቅሬታ አቅራቢዎች የተጋነነ የግዢ ደረሰኝ ላይም ተመሳሳይ ትኩረት መስጠት አለበት በማለት መንግስትን ያሳስባሉ። ካፒታል ስለ ጉዳዩ ያናገራቸው የገቢዎች ሚኒስትር ባለሙያዎች ቅሬታው ተገቢና ትክክል ነው ያሉ ሲሆን ስለ ጉዳዩም ጥናት መደረጉን አንስተው ሆኖም በኃላፊነት ቦታ ላይ ያሉት ግለሰቦች መቀየር ወደ ትግበራ ላለመግባት እንደ መንስኤ ነው ሲሉ ገልጸዋል። የውጭ ባለሀብቶች በተለያየ ምክንያት የተጋነነ ደረሰኝ እንደሚያቀርቡ የሚናገሩት የውጭ ቀጥተኛ ኢንቨስትመንት አማካሪው አቶ ዳንኤል ጌትነት መንግስት ኢንቨስትመንትን ከመሳብ ባለፈ በሌሎች ሀገራት የሚደረገውን የመቆጣጠሪያ ዘዴዎችን መዘርጋት አለበት ይላሉ። የተጋነነ የግዢ ደረሰኝ የሚቀርበው አንድም በትርፍ መሳብ ዲቪደንድ ክፍያ ገንዘብን ከአገር ከመውጣት ይልቅ በህገ ወጥ መንገድ በመውጣት እንደሆነ የሚናገሩት ባለሙያዎች ይህም የዲቪደንድ ግብርን ለሀገሪቱ ያሳጣል ሲሉ ይጠቅሳሉ። በሌላ በኩል ወጪን በሀሰተኛ መንገድ በመናገር በሀገር ውስጥ ያለው ምርት እያተረፈ እንዳልሆነ በማስመሰል በጠቅላላው የትርፍ ግብርን ያለመክፈል ሁኔታም ነው ሲሉ ያክላሉ። ከዛም ባለፈ የተጋነነ ዋጋና ያረጀ ካፒታል እቃን አዲስ አስመስሎ በማስገባት ከባንኮች የማይገባ ወይም ማሰጃውን የማይመጥን ብድር ለመውሰድም በማሰብ የተጋነነ የግዢ ደረሰኝ እንደሚቀርብ ባለሙያዎች ይናገራሉ። እነዚህ የተጋነነ የግዢ ደረሰኝ የሚቀርብባቸው እቃዎች ከዜሮ እስከ 5% ብቻ ቀረጥ የሚጣልባቸው እንደሆኑ የሚያስታውሱት ባለሙያዎች በመሆኑ ከተጨማሪ ሲታ ዋጋውን ከፍ ቢያደርጉም የቀረጥ ክፍያ አይኖርባቸውም ይላሉ። የተጨማሪ እሴት ታክስም እንደሚወራረድ ይገልጻሉ። በመሆኑ መንግስት ለህገወጥ እንቅስቃሴ ትኩረት መስጠት አለበት በማለት የደረጃና የሰነም ግባር ስርዓቶች እንዲዘረጋ በአጽንኦት ሰጥተዋል።